በስም ወወልድ ወመንፈስ ቅዱስ አዶ አምላክ ከእግዚአብሔር ከአባታችን ከጌታችን ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን የተወደዳችሁ የእግዚአብሔር ልጆች የፍኖ ተወንጌል ኢትዩብቻን አላችን ተከታታዮች በዓለም ዙሪያ የምትኖሩ ሁላችሁ እንደምናላችሁ ልዑል አምላካችን እግዚአብሔር በኀጢአት በበደል በርኩሰት የባከነው ዘመናችን ላይ የችንቀን በድሜያችን ላይ ለንስሐ ጨምሮ በዚህ ወንጌል ማዕድ ዙሪያ ተሰባስበን ቅዱስ ቃሉ እንድንማማር ስለ ስሙ የከበረ የተመሰገነ ይሁን አትለይምና ቅድስትናቱ እናታችን ወላዲተ አምላክ እግዚአብሔር ባከበራት የክብር መጠን ከፍጡራን ሁሉ በላይ ከፈጣሪ በታች ስሟ የከበረ የተመሰገነ ይሁን ረዴት እግዚአብሔርን አጋዥ በማድረግ ማግባት እየፈለኩ ስራ ስለሌለኝ ምን ላድርግ የሚል ጥያቄ ያነሳ አንድ ወንድማችንን ጥያቄውን ለመመለስ እንሞክራለን። በእርግጥ መተዳደሪያ ሳይኖረን ወደ ትዳር አለም መግባት አንችልም። ብዙ ሰዎች የምንሳሳተው አንድ መሠረታዊ ሐሳብ በማኅበረሰባችን መካከል ሲመላለስ እንሰማል ፍቅር ካለ ምን ችግር አለው የሚል አባባል እውነት ነው እያንዳንዱን ዝምድና ሊባርክ የሚችለው አንዳች ነገር በዚህ ምድር ላይ ከፍቅር በቀር ምንም ብለን ልንጠቅስ የምንችለው ነገር አይኖረው ፍቅር ለእያንዳንዱ ዝምድና ለእያንዳንዱ እንቅስቃሴያችን ክርስቲያን እንደ መሆናችን መጠን አስፈላጊና ምርኩዝ ከሆኑ በጎ ምግባራቶች መካከል አንደኛው ነው ለትዳርም አስፈላጊ እንደሆነ ብርሃን ዓለም ቅዱስ ጳውሎስ በመልእክቱ ላይ አስቀምጦታል ሆይ ክርስቶስ ቤተ ክርስቲያንን እንደወደዳት ሚስቶቻችሁን ውደዱ ይላል ፍቅር ለትዳር ሕይወታችን እጅግ በጣም አስፈላጊ ነገር እንኳ ቢሆንም ቅሎ የሚያስፈልገንን ነገር ማሟላት ራሳችንን መቻል የምንችልበት የኢኮኖሚ መሰረት ላይ መቆም እስካልቻልን ድረስ ግን ወደ ፀውታዊ ግንኙነት በአጠቃላይ ትዳር ለመመስረት የሚያስፈልገውን ማንኛውንም ነገር መጀመራችን ከአደጋ በስተቀር በሕይወታችን ላይ የሚያስከትለው አንዳች በጎ ነገር የለም አንዳንድ ሰዎች ሲናገሩ እንሰማለን ምን ይላሉ ፍቅር ጋለኮ ምንም ችግር የለውም ይላሉ አሁን ፍቅር አስፈላጊ መሆኑን የሚያጠያይ ጉዳይ እንኳ ባይኖርም ለመፋቀር በራሱ እኮ ዳቦ መብላት ያስፈልጋል ለመፋቀር እኮ እንጀራ መቁረስ ያስፈልጋል ሰዎች በባዶ ወዳቸው ሊፋከሩ የሚችሉበት አቅማቸው በዚህ ዘመን ያለን ሰዎች ይልቁንም እንዴት ባላ ግባብ በረሃብ አንጀታችን መፋቀር እንደምንችል እንጃ እኔ ተራጠራለሁ ተወዳጆች ምናልባት ሦስት ቀን አራት ቀን ምንም አይነት ምግብ ቤታችሁ ሳይኖር ረሃብ እየሞሸለቃችሁ ልትኖሩ ትችላላችሁ ከአራት ቀን በኋላ ግን ነገሮች ሁሉ ይለወጣሉ አራት ቀን አበዛውት መሰለኝ አይደለ ተወዳጆች ምናልባት ሁለት ቀን ረሃብ አለንጋውን አ በሚገባ እያነሳ ሲጀልጣችሁ ፍቅራችሁ የት እንደገባ አፈልጋችሁ ልታጡት ትችላላችሁ ምናልባት በረሃብ አለንጋ በከፍተኛ የሆነ ስቃይ ውስጥ እንድትኖር የዕለት ጉርሷን እንኳ ማመቻቸት የምትችልበት አቅም ከሌለ ካንተ ጋር ለዘላለም መቆጠ ከመሞት ያለፈ የሚያመጣላት አንዳች ትርፍ ስለሌለ እቃቃው ፈረሰ ዳቦ ተቆረሰ ብላ ጥላ ልትሄር ትችላለች መጀመሪያ ራስህን መቻል አለብ መጀመሪያ ራስህን ችለ መቆም አለብ መጀመሪያ ቤተሰብህን ማስተዳደር የምችልበት የፋይናንስ መሰረት ላይ መቆምህን ማረጋገጥ ይጠበቅባል ይህን ሳታደርግ ወደ ፍቅር ግንኙነት የምትገባ ከሆነ ኪሳራ ውስጥ ነው የምትወድቀው መጀመሪያ ራስህን ቻል መጀመሪያ በኢኮኖሚካሊ ብቃት ያለው ሰው ለመሆን ራስህን ራስ ላይ ማድረግ ያለብን ማንኛውንም ነገር አድርግ ያለበለዛ ግን አስቸጋሪ ነው በእርግጥም መተዳደሪያ ሳይኖረን ወደ ትዳራለን መግባት አይቻልም ሆኖም ብዙዎች ስለዚህ ነገር አስቀድሞ ሊያስቡበት ወይም ሲያስቡበት አይታይም በፍቅር ተነድፈው እጮኛ ከያዙ በኋላ ግን ራሳቸው የሚያስችላቸውን ሥራ ስለሌላቸው እጅግ ይጨንቃሉ ወደፊት ስራ አገኛለው ያን ጊዜም እንጋባለን በሚል ተስፋ በፍቅር ከተጣመሩ መካከል አብዛኞቹ ተስፋቸው እጅግ ሲዘገይና ሳይሳካላቸው ሲቀር ግንኙነታቸው በመለያየት ይደመደም እንደነበረ ዞር ዞር ብላቸው የበርካታ ሰዎችን የፍቅር ታሪክ ስታጠኑ ታገኙታለ ፍቅራችን ሊዘልቅ የሚችለው እጮኝነታችን የሰመረ ጋብቻ ላይ መድረስ ከቻለ ነው ጋብቻ ደግሞ መመስረት የምንችለው የኢኮኖሚካሊ አቅም ቤተሰብ ማስተዳደር የምንችልበት ቅዋ ሲኖረን ብቻ ነው እንዲህ አለው አቅም ላይ እንዲህ ያለው ወንድ ልጅ ያለበትን ኃላፊነት ከመወጣት አንጻር የኢኮኖሚካሊ የቤቱ መሰረት እንደ መጠን ይሄንን ማሟላት ለትዳር ወሳኝ ነው ሽምግልና ሲላክ በየቤትሁ ሴቶች የሴቶች ቤተሰብ የሚጠይቁት አንድ ጥያቄ አለ ልጃችሁን ለልጃችን ብለው በወንድ በኩል የተላኩ ሽማግሌዎች ሲናገሩ ምን አለው ይላሉ በጣም ጥሩ ጥያቄ ነው ምናልባት ይህንን አናጋን ነው ይህንን በከፍተኛ ሁኔታ እንለጥጠው እንጂ ምን አለው በምን ያስተዳድራታል የሚለው ጥያቄ ለትዳር ወሳኝ ጥያቄ ነው ይሄ በአግባው መመለስ አለበት ምክንያቱም እኛ አየርን አንበላ ምክንያቱም እኛ ለመኖር እህል የሰውን ጉልበት ያድሳል እንዳለ መጽሐፍ እኛ የህል ጥገኛ ነን እኛ መቆም የምንችለው መራመድ የምንችለው ማንኛውንም ተግባራቶች ማከናወን የምንችልበትን አቅም የምናገኘው ከእንጀራ ነው ከምግብ ነው ምግብ ደግሞ የሚገኘው በገንዘብ ነው ታቃላችሁ ሁለት መቶ ምናምን ብር አንድ ጣሳ ጤፍ እንደገባ ለእናንተ ምን ነግራችኋለሁ ኑሮ ሰማይ ላይ በነካበት በዚህ ሰዓት ምንም ሳይኖግርህ ፍቅረኛ የምትይዝ ሰው ካለ ራስህን ልትመረምርና ልትጠይቅ ይገባል በሃይማኖት ብትኖሩ ራሳችሁን መርምሩ ይላልና ብርሃን ዓለም ቅዱስ ጳውሎስ ወደ ጋብቻ ከመግባት አስቀድሞ በከፍተኛ ሁኔታ ከሚያስፈልጉ መሰረታዊ ነገሮች መካከል አንደኛው ራስህን መቻለው ለራስህ ዳቦ መግዛት የምችልበት አቅም ሳይኖር እንዴት ፊጥጥ ብለ ፍቅረኛ ለመያዝ ያምርሃል እጮኝነት ውስጥ ለመግባት እኮ ከአንቴ የሚጠበቁ ልታሟላቸው የሚገቡ መሰረታዊ ነገሮች ተብለው እየተዘረዘሩና የተቀመጡ ነገሮች አሉ ከነዛ መካከል እኳ አንደኛው የኢኮኖሚካሊ መሰረት ላይ መቆም ነው ስራ ሊኖር ይገባል እኔ እያወራ ያለው ደሞዝ መብዛት አለበት ሀያ ብር መብላት አለብህ በደሞዝ አማካኝነት አርባ ብር ሊከፈል ይገባል እያልኩ አይደለም የአቅምህን ህይወት ለመኖር የዕለት ጉርስህን የአመት ልብስህን መሸፈን የሚችል ጉሮሮህን የምትደፍንበት ቤተሰብን የምታስተዳድርበት ትዳርህን የምትመራበት የግድ የግድ ስራ ያስፈልጋል ስራ ፈልግ ወንድም አለ ፍቅረኛ ከመፈለግ አስቀድሞ ስራ ብትፈልግ ነው ላንተ የሚጠቅም ምክንያቱም አንዱ ያፈቀረች ሴት ከእለታት በአንደኛው ቀን የምትሄደው ቤተሰብ ማስተዳደር የማትችልበት አቅም አቅመቢ ሲሆን ልፍስፍስ ሰው መሆንን ስታረጋግጥ ምንም አትጠራጠር ተወዳጆች በዚህ ጉዳይ ላይ ምንም የሀሳብ ልዩነት በመካከላችን ሊነሳ አይገባም ማንም ሰው ፍቅር አለኝ ግን ደሞዝ የለኝም ፍቅር አለኝ ግን ስራ የለኝም ካለ ትዳር መመስረት የሚችልበት አቅም የለውም እድሜ ዘመኑን ፍቅረኛ ብቻ በመሆን ሊኖርም የሚችልበት አቅም አይኖረውም። ለምን ካላችሁ ማንኛውም ሴት ፍቅረኛዋ እንዲያገባት ወደ ትዳር አለም እንዲገቡ በትዳር ውስጥ የሚገኘውን በረከት ለመካፈል የሚችሉበት ደረጃ ላይ እንዲደርሱ ትፈልጋለች አንተ ደግሞ የማታገባት ለምንድነው ነው ብለ ስትጠየቅ ስራ እኮ የለኝም ነው የምትለው ስለዚህ ለማግባት እንድትችል ለምን ስራ ትፈልግም ለምንድነው ውስጥ ያለውን ክህሎት አውጥተ ይህንን ወደ ገንዘብ መቀየር የምችልበት ድልህን ማታመቻቸው አስቀድመህ ለምንድን ነው እዚህ ያለ የኢኮኖሚ መሰረት ላይ ሳትቆም ፊጥጥ ብለ ወደ ፍቅር አለም ውስጥ ለመግባት የሚያምርህ ታክሲ ላይ ብዙዎቻችን እናነባለን እንዲህ ነው አይደለም የሚለው ወንድ ልጅ አይጣ እውነት ነው እኔ ተወዳጆች ወንድ ልጅ ሀብታም መሆን አለበት እያልኳቸው አይደለም ወንድ ልጅ ግን እንደ ኢትዮጵያ ሀገራችን ባለው ነባራዊ ሁኔታ ቤተሰብን የመምራት ግዴታ አለበት ቤተሰቡን የማስተዳደር ግዴታ አለበት ከፍተኛ የሆነ የፋይናንስ ምንጭ ወንድ ነው ይህንን መካድ አንችልም ይህን መካድ አንችልም በርካታ ወጣቶች የሚተዳደሩበት ነገር ሳይኖራቸው ወደ ትዳር አለም አልገባም ቢሉም የመተዳደሪያ ነገር ሳይኖራቸው ወደ መተጫጨት አልደረስንም ማለቱ ግን አይቀናቸውም። ከመተጫጨታችን አስቀድሞ ለእጮኝነት የምትሆነኝን ሴት ለመፈለግ ከመውጣቴ በፊት ፍቅረኛ የሚባለውን ነገር ለመያዝ ከኔ የሚጠበቀውን ነገር አስቀድሚ ማሟላት ይጠበቅብኛል መጀመሪያ ትምህርት ላይ አተኩሮ ወንድም አለም በደንብ አድርገ ተማር ወይም ደግሞ በደንብ አድርገ ነግድ ወይም በደንብ አድርገ ስራ ፈልግ ስራ ፈጣሪ በመሆን ገንዘብ የምታገኝበት ራስን የምታስተዳድርበት ጉሮሮን የምትደፍንበት ቤተሰብን የምትመራበት የኢኮኖሚካሊ አቅም ላይ ቁም መጀመሪያ ከዚህም የተነሳ ከላይ የተጠቀሱትን እንቅፋትና ችግር ያጋጥሟቸዋል ስለ ክርስትና የተዛባ አመለካከት ያላቸው ክርስትናን የስንፍና ሽፋን ያደርጉታል ስለሆነም ደራሲያን አረም የበዛበትን የመከራ ብለው ይናገሩላታል ክርስትና ማለት ስራ ትስራ የሚል ሃይማኖት አይደለም ገንዘብ አታገኝ የሚል ሃይማኖት አይደለም ወላጆቻችን ያሳደጉን እኮ በገንዘብ ነው መከራቸውን በልተው ላባቸውን ጠፍ አድርገው የሰው ፊት ገርፏቸው በጣም በርካታ ውጣ ውረድ ውስጥ ካለፉ በኋላ እኮ ደሞዝ የሚያገኙት ያ ደሞዝ እኮ ነው እናንተን ዛሬ ድረስ ያደረሰ እንደው እናትና አባትህን መጦር ቢያቅትህ ራስን ማስተዳደር የምትችልበት አቅም ያለው የፋይናንስ መሰረት ላይ መቆም ያቅታህ ይህን ሳታደርግ ደግሞ እንዴት ነው ፍቅረኛ ለመያዝ የደፈርከው ተወዳጆች ይህ ስህተት ነው ክርስትና የስንፍና ሃይማኖት አይደል ክርስትና ጥረ ግረ ብላ የሚል ሃይማኖት ነው ያልሰራ ቢኖራይ ብላ የሚል ሃይማኖት ነው እያንዳንዱ ሰው የራሱን አቅም ክርስቲያን እኮ ለራሱ ሰርቶ የዕለት ጉርሱን ካገኘ በኋላ በዛች እግዚአብሔርን እያመሰገነ ራሱን የሚያስተዳድር ብቻ አይደለም ከተረፈው ካለውም ጭምር የራባቸውን የሚያበላ ነው ክርስቲያን እርቦት የሚያበሉት ብቻ አይደለም ምናልባት አሉ በርካታ ክርስቲያኖች አቅመ ደካማ በመሆናቸው የተነሳ የሰው እገዛና የሰው እርዳታ የሚያስፈልጋቸው እግዚአብሔር አምላክ ሙሉ ጠንነት ብሩ የሆነ አእምሮ እድሜና ዘመን ከሰጠን ዘንዳ እኛ ሰርተን ሌሎች የራባቸውን ደካማዎችን ማብላት ይጠበቅብናል እንጂ በወጣትነት ወራታችን ተጧሪዎች የምንሆንበት ሁኔታ በፍጹም ይህ ክርስቲያናዊ ተግባር እንደሆነ አረጋግጠን በልባችን ሰሌዳ ላይ ልንጽፈው ይገባናል ስለዚህም በዚህ ደረጃ ሕይወታችን ምስቅልቅል ውስጥ እንዳይገባ ጥንቃቄ ማድረግ ይጠበቅብናል ይሁን እንጂ እውነታው ሌላ ነው ክርስትና ሊሰራ የማይበላ ሊሰራ የማይወዳ ይብላ እያለ ይናገራል ክርስቲያን እንደ መሆናችን መጠን እግዚአብሔር አምላክ በእጆቻችን ድካም ሰርተን ያገኘነውን ገንዘብ ስመ እግዚአብሔር ጠርተን እንጀራችን እንድንቆርስ እግዚአብሔር አምላክ ከሰጠን ነገር ለቤተ ክርስቲያን እንድንሰጥ እግዚአብሔር ከሰጠን ነገር የራበቸውን እንድናበላ የተጠሙትን እንድናጠጣ ነው እንጂ በወጣትነት ወራታችን ተጧሪዎች እንድንሆን አይፈልግም እንስራ መሸከም ካለብን እንሸከም እየተሸከሙ እኮ ቤተሰብ የሚያስተዳድሩ በጣም በርካታ ሰዎች እኳሉ የተለያዩ እኛ ችግራችን ምንድን ነው እኪሳችን 7 ሳንቲም የለንም ስራ ግን እናማርጣለን የተማር ነው የተሻለ የትምህርት አይነት ወይም ደግሞ የተመረቅንበት ድግሪና ማስተሬት ላይኖረን ይችላል ግን ደግሞ እንንጠባረራለን ምን እያልን ነው ምንንጠባረረው ስራ እንመርጣለን ይሄ እኔ እንዴት አድርጌ ልናገረው ልብሳችንን ንጹሕ አድርገን ብቻ መኖር ነው ምንፈልገው ጠዋት እንነሳለን ፀጉራችንን እንፈርዛለን ከዛ ትምህርታችንን እንኳ በአግባቡ ለመማር ትኩረት መስጠት አቅቶናል ለበርካታ ጊዜያቶች ጊዜያችንን አሳልፈን የምንሰጠው ለማህበራዊ ድረ ገጽ ነው በዚህ የተነሳ እንዴት ብለን ነው ራሳችን ማስተዳደር የምንችልበት አቅም የሚኖረን እኔ እኮ የሚገርመኝ በንቅርት ላይ ጆሮ ደግፍ በመሆኑ የተነሳ ነው ለምንድነው ይሄ በጣም በከፍተኛ ሁኔታ እንደዚህ ባለ አግባብ ውስጥ ካለን ለምንድነው ፍቅረኛ ምን ለምን አግባብ ነው ወደ ትዳር እንደማንሄድ እያወቅ ነው ክርስቲያን እኮ የሚፋቀረው ለመጋባት ክርስቲያን እኮ የፍቅር የመጨረሻ ውጤቱ ምንድነው እግዚአብሔር አምላክ የወደደው ለሰው ልጆችን በረከት አድርጎ ወደ ሰጠው ጋብቻ መግባት ነው ስለዚህ ተወዳጆች መጀመሪያ ራሳችን እናሸንፍ መጀመሪያ ኑሯችን ላይ ሊሳካልን ይገባል ሊሳካልን ይገባል ስላችሁ ግን ሀብታም መሆን አለባችሁ ለማግባት ማለት አይደለም አካውንታችሁ ላይ ከሶስት ሚሊዮን ምር በላይ ሊገኝባችሁ ይገባል ማለት አይደለም አካውንታችሁ ላይ ምንም ላይኖር ይችላል የዕለት ጉርስ ግን ልታገኙበት የምችሉት ስራ ሊኖራችሁ ግድ ነው ወደ ትዳር ዓለም ከመግባታችሁ በፊት ቤተሰብ ማስተዳደር የምትችሉበት አቅም እንዳላችሁ ራሳችሁን መፈተሽ ሥራ መሥራታችሁን ማረጋገጥ ሥራ መሥራታችሁ ለቤተሰባችሁ ወሳኝ እንደሆነ በቅጡ መረዳት ከሁላችን ይጠበቃል እግዚአብሔር አምላካችን አይነ ልቦናችንን ያብራለ ወስባት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ይቆየን